بسم الله بسم الله وولد ومن فسك الدوس وحدو أملاك آمين عند أملاك بميهون بآب وولد ومن فسك الدوس جنبوت أسر عند بزيش كان يكدوس يوستوس ميز قدست تاو كليا بسمات النت متج بيكاتي تأسر اند تصافة يسكن دريا جي برس برسات شو كعال لها إياه شو بوحالا قدست تاو كليا ودها غرس أو السروات بها غرس آما كونن مفيد يما كونن يسكن دريا ملك تبانب بغو جيزي من قستات شو انتتو انديت كمن قستات شو موتن مراتو بلو عدنكا كزيم بوحالا ما كوننو شنقلات بزو تلالاك قال كدانو چنم قبالات يكبرج تاو كليا اني يكبر بالبيت سلوهونا سلاجيتا يسوس كرستوس فكر من قستين تاوك كالجنة تبالهم تليو بلجو تشي مالتصنع ناهم لما هونو عانتا يمتسات عين ستوتا من يهل نوبلا من لسجلت يننم سامتو تالاك قررفات اندي قررفات عززة يسقوا مقربت اسكمي قرارت قررفات غزين بوهالا كأسر بيت اسقبوات يكزيابير ملاكم تقلت اللاتنا قسلو چوانا دانات اسرينيو چمايت وادنكو بزو اچو يكبر بالبيت بوهنا በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት አረፉ የመስክርነቱ አፍጻሜ በቀረበ ጊዜ የእግዚአብሔር መልአክ ለከበረች ታውክልያ ተገልጾላት አጽናናት በክብር ባለቤት ጌታችንም የተሰጣትን ቃል ኪዳን ሸገራት በዚያን ጊዜም ራስዋን ይቆርጡ ዘንድ መኮንኑ አዘዘ የህወተ አክሊልንም በመንግስተ ሰማያት ተቀበለች ምእመናን ሰዎችም መጥተው ለወታደሮች ብር ሰጥተው የቅድስትን ስጋ ወሰዱ በመልካም መግነዝም ገንዘው የስደቱ ወራትም እስኪፈጸም በሳጥን ውስጥ አኖራት ለእግዚአብሔር ምስጋና ይሁን እኛንም በጸሎት አይማረን በረከቷም ከኛ ጋር ይኑር ለዘላለም አሜን አርኬ ሰላም ለታውክልያ ለፈጽሞ ሰናይ ምርኑጻ አመ ተሰደዋ ውስተ ምድረጻ ሀበ ስነ አብያት ኢርእየት ዘበቀርነ ነጌ ተሐነጻ ወካእበ አዲ እያን ሰዓት ገጻ ለነጽሮ ወልዳ አቦሊ ወዮስቶስ ቢጻ በዚች ምለት የከበረ ኤጲስቆጶስ አባ በፍኑትዮስ አረፈ ይህም ከታናሽነቱ በአባ መቃርስ ደብር በአስኬጥስ ገዳም መነኮሰ ታላቅ ተጋድሎንም በመጋደል ብዙ ትሩፋትን ሰራ አዘውትሮ ይጾም ነበር ቅጠላቅጠልንም ይበላል እንጂ በእሳት የበሰለ አይበላም በገዳሙ ውስጥም መጻሕፍትንና የቤተ ክርስቲያንን ሥርዓት ተምሮ ቅስና ተሾመ በዚያም 35 ዓመት ኖረ እነሆ ትሩፋቱና ጽርቁንም በሁሉ ዘንድ ታወቀ የእስክንድርያ ሊቀ ጳጳሳት አባ ፊላቶስም ልኮ ወደ እርሱ አስመጥቶ ኤጲስቆጶስነት አድርጎ ሾመው ኤጲስቆጶስነትም ከተሾመ በኋላ ቅዳሴ በሚቀድስበት ጊዜ ካልሆነ በቀር ከቶ ልብሱን አልለወጠም ቅዳሴውንም ሲፈጽም ከጠጉሩ የተሰራውን ማቅ ይለብሳል እንዲህም የሚጋደልና የሚጸመድ ሆኖ ኖረ በዚህ ሁሉ ዘመንም ከመነኮሳት ጋር ያገለግል ነበር በታመመ ጊዜም እግዚአብሔርን እንዲህ ሲል ጠየቀው የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ ኤጲስቆጶስነት ስለተሾምኩ ጸጋህን በውኑ ከእኔ ታርቃለህን እግዚአብሔር የታዘዘ መልአክም ወደ እርሱ መጥቶ አስተውል እወቅ አንተ በገዳም ሳለህ በታመምክ ጊዜ የሚጎበኝህ የለም ወይም የሚያገለግልህና ለደዌህ መድኃኒት የሚሰጥህ አታገኝም ነበር ስለዚህ እግዚአብሔር የሚረዳህና ደዌህንም ከአንተ የሚያርቅ ሆነ ዛሬ ግን እነሆ አንተ በዓለም ውስጥ ነህ በአንተ ዘንድ የሚጎበኝህና የሚያገለግልህ አለ ለደዌህም መድኃኒት የምትሻውንም ምግብ ታገኛለህ አለው ይህም አባት በኤጲስቆጶስነት ሹመት 32 ዓመት ኖረ የሚያርፍበትም ቀን በቀረበ ጊዜ ካህናቱንና ዲያቆናቱን መምህራኑንም ጠራቸው የአብያተ ክርስቲያናትንም ንዋየ ቅድሳታቸውንና ገንዘባቸውን ሁሉ ሰጣቸው እንዲህም አላቸው እወቁ እኔ ወደ እግዚአብሔር እሄዳለሁና እንደሚገባም በመካከላችሁ እንደኖርኩ እናንተ ታውቃላችሁ ለኤጲስቆጶስነት ሹመቴም እጅ መንሻ ከሚያመጡልኝ እንኳን አንድ የብር አላድ እንዳልሰወርኩ በፊቱ ልቆም ያለኝ የክብር ባለቤት ጌታ ኢየሱስ ክርስቶስ በእኔ ላይ ምስክር ይሁን አላቸው ይህንንም ሰምተው አለቀሱ ተሳለሙትም እንዲባርካቸውና በክብር ባለቤት ጌታችንም ዘንድ መራዳቱን እንዳይረሳ ለመኑት እርሱም ባረካቸው እግዚአብሔርም ያክብራችሁ እስከ መጨረሻይቱም ሐቅታ ድረስ በቀናች ሃይማኖት ያጽናችሁ ይህንንም ብሎ በሰላም አረፈ ለእግዚአብሔር ምስጋና ይሁን እኛንም በዚህ አባት ጸሎት ይማረን በረከቱም ትድረሰን ለዘላለም አሜን አርኬ ሰላም ለበፍኑትዮስ ዘአህራመ አፈ ከመ ኢብላ ብሱለ እንበለ ሐመልማለ ዘልፈ
فتوته عالم فصومة اسم املبو قرفة بموعال كبرو يولتا عطفة أمنا زيلبز وترسكا تغور غزيفة بزيچم كان يبالي ممهر عبا عسير بسماتنا تعرفة يهوم بنقوس وناقس قد زمن ودا إيروساليم وردو سالة مجمريا عنقاتون بسيف قرطو وحالام يجيتاتش نقر بقومبت با إيروساليم مقبيا بأساتا قتلوت بركاتون كان يغارت نور لزلالم مامين بزيچ ملت يسرافيل أمسالات جيونا إثيوبيا ومهليتاي ياريد عرفة يهم كدوس كعبا جيديون زمدوش وغنو إرسوم بإثيوبيا أغر كتان نسو عبيات كريستيان لم تقدم لأكسوم كهانات وستنو إرسوام ماسكدمو يكبر بالبيت يجيتاتشين يسوس كريستوس حيمانوت بوستوا يتسبخنا أملاكن بولدج بأم بيتاتشين بكبرش دنجل مريمسو يكبرشنات يهم عبا جيديون تمرتن لياستمر بجمرا جيزي مكابلم ماتناتم اسكابزو زمن تسانو باندي تلتم ممهرو برسولاي تبساشتو متو اساممو ياريدم شاشتو تدروس تقبا كازنو مبزاتي تنسا كزاف سر تتللل ودزافم لايم تلسيوت عي تلو مكزافو كولي تدرسو يوارقن برا انديهم بزو جيزي كادر رقبو هلا بچ انك كزافو لايوتا دوس ياريدم يتلون تقات با يي جيزي ودى منفساي ممرو تملسو አባቴ ሆይ ይቅርታ አድርግልኝና እንደ ወደድክ አድርገኛለሁ መምህሩም ተቀበለው ከዚህም በኋላ በብዙ ለቅሶ ወደ እግዚአብሔር በለመነ ጊዜ ልቦናው ብሩህ ሆኖለት በአጭር ጊዜ የብሉይና የሐዲስ መጻሕፍትን ተምሮ ፈጸመ ልቁናም ተሾመ በዚያም ወራት እንደዛሬ በከፍተኛ ቃል የመዝሙር ማህሌት የለም ነበር በትሁት እንጂ እግዚአብሔርም መታሰቢያ ሊያቆምለት ወደደ ጊዜ ከኤዶም ገነት 3 አዋፍ ላከለት እነርሱም በሰው አንደበት ተናግረውት ወደ ኢየሩሳሌም ሰማያዊት ከእርሳቸው ጋር አወጡት በዚያም 24ቱ ካህናተ ሰማይ የሚያመሰግኑበትን ማህሌታቸውን ተማረ ወደ አንዋውሩ ወደ ምድርም በተመለሰ ጊዜ በአክሱም ዳር ወደ ከበረች ቤተክርስቲያን በሶስት ሰዓት ገባ በታላቅም ቃል ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ የጽዮንም ደገኛዋ ሰማይን ፈጠረ ዳግመኛም እንዴት እንደሚሰራት የድንኳንን አሰራር ለሙሴ ያሳየው አስተማረው አለ ይህች ምስጋና አርያም ብሎ ጠራት የቃሉንም ድምጽ በሰሙ ጊዜ ንጉሱም ንግስቲቱም ጳጳሱም ከካህናቱም ሁሉም ጋራ የመንግስት ተላላቆችና ህዝቡ ሁሉ ወደ እርሱ ሮጡ ሲሰሙትም ዋሉ ከዚያም በኋላ ከአመት እስከ አመት በየክፍለ ዘመኑ በክረምትና በበጋ በመጻውና በጸደይ በአጽዋማትና በበዓላት በሰንበታትም እንዲሁም በመላእክት በዓል በነቢያትና በሐዋርያት በጻድቃንና በሰማዕታት በደናግልም በዓል የሚሆን አድርጎ በሶስቱ ዜማው ሥራ ይኸውም ግዕዝ እዝል አራራይ ነው የሰው ንግግር የአዋፍ የእንስሳትና የአራዊት ጩኸት ከዚህ ከሶስቱ ዜማው አይወጣም በአንዲት ዕለትም ቅዱስ ያሬድ ከንጉሥ ገብረ መስቀል እግር በታች ቆሞ ሲዘምር ንጉሱም ያሬድን ድምጽ እያዳመጠ ልቡ ተመስጦ የብረት ዘንጉን በያሬድ እግር ላይ ተከለው ከእርሱም ደምና ውሃ ፈሰሰ ያሬድም ማህሌቱን እስከሚፈጽም አልተሰማውም ንጉሱም አይቶ ደነገጠ በትሩንም ከእግሩ ላይ ነከለ ስለፈሰሰው የደም ዋጋ የፈለከውን ለምነኝ ብሎ ለያሬድ ተናገረው ያሬድም ላትከለክለኝ ማልልኝ አለው ንጉሱም በማለለት ጊዜ ወደ ገዳም ሄጀ መነኩስ ዘንድ አሰናብተኛለው ንጉሱም ሰምቶ ተመኳንንቱ ጋራ እጅግ አዘነ ተከዘም እንዳይከለክለው መሐላውን ፈራ እያዘነ ማሰናበተው ከዚህም በኋላ ቅዱስ ያሬድ ወደ ቤተ ክርስቲያን ገብቶ በታቦተ ጽዮን ፊት ቆሞ ፈጽሞ የከበርሽና የተመሰገንሽ ከፍ ከፍ ያልሽ የብርሃን መውጫ የህይወት ማዕረግ ይሁንሽ የሚለውን ምስጋና እስከመጨረሻው በተናገረ ጊዜ ክንድ ያህል ከምድር ከፍ ከፍ አለ ከዚህም በኋላ ወደ ሰሜን አገር ሄዶ በጾም በጸሎት ተወስኖ ስጋውን እጅግ ያደከመ ኑሮ ገድሉንም በዚያ ፈጸመ እግዚአብሔርም ስሙን ለሚጠራ መታሰቢያውንም ለሚያደርግ ቃል ኪዳን ሰጠው ከዚህም በኋላ በሰላም አረፈ ለእግዚአብሔር ምስጋና ይሁን እኛንም በአባታችን ያሬድ ጸሎት ይማረን በረከቱም ከኛ ጋር ለዘላለም ትኖር አሜን አርኬ ሰላም ለያሬድ ስብሐተ መልአክ ለህዋጼ انت عرق بلبوه لنا منفس رواسي لتمهرت مصحف جبعا امهابة كون نفاسي ببزوها ساما زعالبو خصاسي ملئلتا قندسوم نسيرو انزا يأرق سي
በዚህችም ቀን ቅድስት አናሲ ማረፈች። ይህችም ቅድስት በደናግል ገዳም መንኩሳ ራሷን እብድ አስመስላ ኖረች። በሌሊትም በጾምና በጸሎት ስጋዋን በመቅጣት ራሷን ታሰቃያለች። ሰዎችም በሚያዩት ጊዜ ራሷን አእምሮዋን እንደ ሳተች ትመስላለች። መበለቶችም ይሰድቧታል። እግዚአብሔርም ገድሏን ለአባ ዳንኤል ገለጠ። እርሱም ከደናግል ገዳም ሂዶ ትሩፋቷንና ገድሏን ሁሉ ለእመምኔቷ ነገራት። እርሷም ለእህቶች መነኮሳይት ነገረቻቸው። ከዚያችም ዕለት ወዲህ አከበሯት። እርሷም ስላዋረዷትና ስላጎሳቆሏት እህቶችን እያመሰገነች ደብዳቤ ጽፋ ትታ ከንቱ ውዳሴን በመጥላቷ ተሰውራ በሌሊት ወጥታ ወደ ዱር ሸሸች። በዚያም በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይኖር ለዘላለሙ አሜን። በዚችም ቀን በዲዮቅልጥያኖስ መንግሥት ዘመን ቅድስት ኤፎምያ በሰማዕትነት አረፈች። የዚችም የእናቷ ስም ቴዎድሮስያኒ ነው። እርሷም የክብር ባለቤት ክርስቶስን የምታምንና የምትፈራው ናት። ሰይጣንም ክርስቲያኖችን በማስገደድ ለጣዖት እንዲያሰግድ አንቲሂጳጦስን በአነሳችው ጊዜ ይህችን ቅድስት ኤፎምያን ከብዙ ክርስቲያኖች ጋር አስረው አመጧት። አንቲሂጳጦስም ለአማልክት ትሰዊ አላት። እኔ ከክብር ባለቤት ከጌታ ኢየሱስ ክርስቶስ በቀር አልሰዋም፣ የአባቶችን ተስፋ ለማግኘት ልቤ ጸና ነውና አለችው። ያን ጊዜም አንቲሂጳጦስ ተቆጥቶ አጥንቷ እንዲሰበር ሐዋሳቷ ሁሉ እንዲለያይ ከሰረገላ መንኮራኮር ውስጥ ይጨምሯት ዘንድ አዘዘ። የእግዚአብሔርን መልአክ አዳናት። ሁለተኛም ነበልባሉ 45 ክንድ ከፍ ከፍ እስከሚል እሳትን አንድደው ከውስጡ የወረውሯት ዘንድ አዘዘ። በእሳቱ መካከልም ቆማ ጸለየች። እየጸለየችም በደህና ወጣች። ብዙዎቹም በጌታ አምነው በሰማዕትነት አረፉ። ከዚህም በኋላ እስከ ማግስት ከወኅኒ ቤት ጨመራትና በማግስቱ ወደ ሸንጎ አወጧት። እርሱም ለአማልክት ሰዊ አላት። ቅድስት ኤፎምያም ሳቅ ብላ እኔስ ስለማይናገሩ ደንጊያዎች አልሰዋም አለችው። አንቲሂጳጦስም ሰምቶ ስጋዋን ይገፉ ዘንድ መቃጥን ያላቸው አራት ደንጊያዎችን እንዲያመጡ አዘዘ። ሁለተኛም አራዊት ካሉበት ኩሬ ውስጥ እንዲጨምሯት አዞ ከዚያ ወረወሯት። አራዊት ግን ተሸክሞ አውጥተው ከውሃው ዳር አቆሟት። ደግሞ ስለታሞች ደንጊያዎችና ሰይፎችን በመሬት ውስጥ እንዲተክሉ ተቆራርጣ ትሞት ዘንድ በላያቸው እንዲያስሮጧት አዘዘ። ሩጣም ተሻገረች፣ ምንም የነካት የለም። ደግሞም በግለቱ ታር ዘንድ ደብድበው ከብረት ምጣድ ውስጥ እንዲጨምሯት አዘዘ፣ ግን ምንም ምንም አልነካትም። ከዚህ በኋላም አራዊትን ሁሉ ግባትንም ሰበሰበ፣ በላዩም ወሰዷቸው። አንበሶቹም እግሯን ሳሙ። አንዲትም አውሬ ተሸብራ እግሯን ነከሰቻት። ከሰማይም እንዲህ የሚል ቃል መጣ፣ የተመሰገንሽ ኤፎምያ ወጥተሽ ወደ ከበረ ቦታ ነይ። እንዲህም ገድሏን ምስክርነቷን ፈጸመች። እናትና አባቷን መጥተው ገንዘው በአዲስ መቃብር ውስጥ ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ትኖር ለዘላለሙ አሜን። አርኬም ሰላም እብል ለፍጻሜ ስምዕኪ ዛቲ በንስከተ አርዌ አሃቲ ኤፎምያ ባዕልት ወአንጌቤናይት አቲ አንፈርእስ ከመ ጣእዋ በሰአ ብንካይ አንታክቲ ሃሊበ ጥብኪ ወጥሙኒ እስቲ። ሰላም እብል ለኤፎምያ ማህበራ ምስለ ስትይንስ ወይቅጥራ እለ ህማመ ስም ጾሩ ወተአገሱ መከራ ይጽምዱኒ በአርዑቶሙ ወይቅንዩኒ ለግሙራ ከመ ይጸምዱ ከያፍን ወብዕራ። በዚችም ቀን የኤስድሮስ እናት ቅድስት ሶፊያና እህቱ ኤፎምያ በሰማዕትነት አረፉ። ደግሞ የአባ በኪሞስና የአብላዲን መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርልን ዘንድ ለዘላለሙ አሜን።